ሰላም ጤና ይስጥልኝ ውድ አብሬሎ ኤችዲ ቤተሰቦች እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ ፒስ። እኔ በጣም ደህና ነኝ። እናንተም በያላችሁበት ሰላም ሁኑልኝ። በጣም ተጠፋፋን እዚህ ቻናል ላይ ረጅም ጊዜ ሆነ ቪዲዮ ቁጭ ብዬ ከሰራው እንኳን በጣም ሶሪ ስለዘጋዋችሁ። አኩኩሉ ላይ እንደውም በብዛት አለው አኩኩሉ ቲዩብ ላይ ትምህርታዊ የሆኑ ነገሮችን እየሰጠው ነው የምገኘው። እንዲሁም ደግሞ ጌም የምትወዱ ሰዎች በዚህ አጋጣሚ አንድ የጌሚንግ ቻናል ከፍቻለሁ፣ አብሬሎ ጌሚንግ ይባላል። እዛ ላይ ምርጥ ጌም ፕሌዮችን ከኔ ጋር ኢንተርቴን ማድረግ የምትፈልጉ ሰዎች መቀላቀል ትችላላችሁ። በዚህ አጋጣሚ እንደውም እዛ አብሬሎ ጌሚንግ ላይ ሽልማት የሚያሰጥ ውድድር አዘጋጅቻለሁ። እዛ ላይ ለመሳተፍ ታች ዲስክሪፕሽን ቦክስ ላይ ሊንክ አስቀምጥላችኋለሁ። መስፈርቶቹን አሟልታችሁ የውድድሩ ተሳታፊ መሆን ትችላላችሁ። በዚህ አጋጣሚ በተረፈ ወሬ አላብዛባችሁና ወደ ዛሬው ቪዲዮ እንሄዳለን። በዛሬው ቪዲዮ ላይም ካርስቱ እንዳያችሁት ከዚህ በፊት አንድ ቪዲዮ ሰርቼ ነበረ። ዩቲዩብ ለመስራት የምጠቀምባቸው እቃዎች ምን አይነቶች ናቸው የሚል ቪዲዮ ሰርቼ ነበረ። ቮሊዩም 1 ማለት ነው። ያኔ በስልክ ማይክም የነበረኝ አንድ ቦያ ማይክ የነበረኝ ምናምን ሁሉ ነገሬ ሎ በጀት ነበረ። ብዙ አሪፍ ቪዲዮችን ምሰራ ነበረ ማለት ነው። እና አፕግሬድ ሳረግ አሳውቃችኋለሁ ብዬ ነበር። በባለፈው ቪዲዮ ላይ ደግሞ የስቱዲዮን አስተካክልኩ ምናምን ብዬ ሰራሁት ቪዲዮ ላይ እቃዬን እንደማሳያችሁ አሁን ላይ የምጠቀምባቸውን እቃዎች ዲቴል እንደማሳያችሁ ቃል ገብቼላችሁ ነበር። በዛ መሰረት ዛሬ መጥቻለሁ። አዲስ ሆናችሁ በዚህ አጋጣሚ ሰብስክራይብ አድርጉ። በመጀመሪያም ስለ ምስል እናወራ። ስለ ምስልም ካወራን እኔ ቪዲዮ የምቀርጸው በካናን ኢኦኤስ M50 ነው። ከዚህ በፊት አሳይቻችሁ አውቃለሁ። በሆነ አጋጣሚ ጠይቃችሁኝም መልሼላችሁ አውቃለሁ። እስካሁን በሱ ነው የምቀርጸው። እስከ 4K መቅረጽ ይችላል፣ ግን እኔ 4K አልጠቀምበትም። 4K ትንሽ ደስ አይልም እንደ ፉል ኤችዲ ማለት ነው። እና ፉል ኤችዲ ነው የምቀርጸው። በዚህ አጋጣሚ ካሜራ ብቻውን ወሳኝ አይደለም፣ አብሮት ሌንስ በጣም ወሳኝ ነው። ሌንስ ነው ለቪዲዮ ማማር ትልቁ ሚና የሚጫወተው ማለት ነው። ለምሳሌ አሁን እኔ እየቀረስኩበት ያለው ሌንስ 50 ሚሜ አፕቸሩ 1.8 የሆነ እናንተም ፎከስ አድርጎ ሰራውንዲንጋችሁን አሪፍ ብለር በቃ ሃይ ፕሮዳክሽን የተሰራ ቪዲዮ እንዲሆን ይረዳቸዋል። በዛ ላይ በጣም ርካሽ ነው፣ ወደ $150 ምናምን አካባቢ ነው የሚሸጠው። በቃ ሌንሶች ናቸው ወሳኝ። ከካሜራ በኋላ ብዙ ፐርቼዝ ያደረኩት ሌንሶች ላይ ነው። ይሄ አብሮት የመጣ ከ15 እስከ 45 ሚሜ 3.5 አፕቸር ነው ያለው። ይሄ ብዙም ዴፕዝ አይሰራላችሁም። አንዳንዴ ቭሎግ ስሰራ እንዲሁም ጌሚንግ ቪዲዮዎች ከዲስፕሌይ ጀርባ አድርጌ የምቀርጽበት ነው። ለምጠበብ ያለ ክላስ ማም ሲሆን ዋይድ ነገር ስለሆነ ማለት ነው። ሌላኛው ደግሞ ለመጨረሻ ጊዜ ፐርቼዝ ወይም ደግሞ የገዛሁት 24 ሚሜ ኤፍ ፖይንቱ ወይም አፕቸሩ 2.8 ነው። ይሄም አሪፍ ነው። እንደሱ እንደ 50 ሚሜ አሪፍ ብለር ባይሰራልንም ግን በቂ ሻሎ ዴፕዝ ኦፍ ፊልድ ይሰጠናል። በጣም ምርጥ የሆነ ሌንስ ነው። ይሄም ለዋይድ ነገር ነው የምጠቀምበት፣ ብሎግ ምናምን ስሰራ ማለት ነው። ብቻ በጣም ምርጥ ነው። ከካሜራ ቀጥሎ ወሳኝ ካሜራችሁ እንዲያምር አውትፑቱ ምርጥ እንዲሆን ሌንስ ወሳኝ ነው። እነዚህ ሌንሶች እጠቀማለሁ። በስልክ የምቀርጽም ሲሆን ደግሞ ለስልክም አሉ የተለያዩ ሌንሶች። ዘድሮ ቪዲዮ ላይ ያለ ዋይድ አንግል ፊሻይ ምናምን ማይክሮ የሚባሉ አሉ። እነሱንም እንዲ ቭሎግ ምሰራ ጊዜ እጠቀምባቸዋለሁ ማለት ነው። ሌላኛው ደግሞ ወሳኝ ነገር ኦዲዮ ነው። ኦዲዮአችን ምርጥ መሆን አለበት። እኔ የምጠቀምባቸው ከዚህ በፊት ያሳየኋችሁ የመጀመሪያው ማይኬ ቦያ M1 የምትባለው በጣም ምርጥ ላቬንደር ማይክ ነው፣ እንደዚህ ማለት ነው። በጣም ምርጥ ነው። እሱን በደንብ ተጠቀምበት ነበረ። ከዛም ደግሞ ያሳየኋችሁ ሙቮ ከካሜራዬ ላይ ቭሎግ ስሰራ እንዲሁም አንዳንዴ ቤት ውስጥ ስሰራ እጠቀምበት ነበር። በጣም አሪፍ አውትፑት ያወጣል። በጣም በጀትድ ነው። ሌላኛው ደግሞ እቺኛዋ ማይክ ነች። እቺ ማይክ ከዚህ በፊትም አሳይቻችሁ አውቃለሁ። ብሉ ስኖቦል ይባላል። ይሄም ጌም ስጫወታውን ጌሚንግ ቻናሌ ላይ በዚህ ነው ኦዲዮ የምቀርጸው። እንዲሁም ደግሞ እንዲ ፖድካስት ወይም ደግሞ ለናንተ ቱቶሪያል ምናምን ሰራ ብዙ ጊዜ የምጠቀመው ማይክ እሱ ነው። ቀለል ይላል። USB ነው። ኮምፒውተራችሁ ላይ ሰክታችሁ በተለያዩ ኦዲዮ ሪከርድ ማድረጊያ ሶፍትዌሮች በመጠቀም ኦዲዮአችሁን ሪከርድ አድርጋችሁ የምትፈልጉትን ነገር መስራት ትችላላችሁ። ሌላኛውና የመጨረሻ ማይክ ደግሞ ይሄ ሙቮ WMX የሚባለው ዋየርለስ ማይክ ነው። ገመድ አያስፈልገኝም።
ከካሜራዬ ጋር አገናኝቻለሁ ኦዲዮን ትራንስፈር ያደርጋል ማለት ነው እና ሁለት የመቅዳት አይጠበቅብኝም ድሮ ማረጋው ማይክ ለብቻ ቀዳለው ቪዲዮ ለብቻ ቀዳና ከዛ ሲንክ አርጌ ምናምን ኤዲት ማረጋው አሁን ግን ቪዲዮ ላይ ቀጥታ እንዲገባ ስራ ለማቅለል ይረዳኛል ማለት ነው እንዲሁም ራቅ ብላችሁ እንደ ፕራንክ ምናምን ለመስራት ምናምን ይጠቅማችኋል ማለት ነው እና በጣም ምርጥ ኦዲዮ ነች ምን አስተያየት ካላችሁ ኦዲዮ ያስጠላል ምናምን አስተያየት መስጠት ትችላላችሁ በዚህ አጋጣሚ ሌላኛው ቀይ ደግሞ ቭሎጎች ምናምን ስሰራ ቪዲዮዎቼ ሼክ እንዳይኖራቸው ወይ ደግሞ መንገጫገጭ እንዳይኖራቸው ሰራመድ እየተሯሯጥኩኝ በቀርጽ ቪዲዮ ላይ ሼክ እንዳይኖር የሚረዳኝ ጊምብል አለኝ የካሜራ DJI Ronin SC የሚባል ጊምብል አለኝ ለኔ አይነት ለሚረርለስ ትንሽ ካሜራዎች የሚሆን ጊምብል ነው ፕራይሱም አሪፍ ነው እንደውም አሁን አዲስ ወጥቷል ከሱ በኋላ Ronin SC2 የሚባል ወጥቷል እሱም አሪፍ አማራጭ ነው በሱ ነው የምጠቀመው ብዙ ቭሎጎችም ሰርቼበታለሁ እንዲሁም የተለያዩ የግል ስራዎችንም ሰርቼባቸዋለሁ ማስታወቂያ ምናምን ሌላኛው ደግሞ ለስልኬም ደግሞ ጊምብል አለኝ ከዚህ በፊት ያሳየኋችሁ ዛዮን ስሙዝ ኪው የምትባል ጊምብል አሳይቼናችሁ ነበር እንዴት ኦፕሬት እንዴት እንደሚደረጉላ አሳይቻችሁ ነበር እሷ በሆነ ምክንያት አንዱ ሞተር ተበላሽቶ አሁን ከሱ በኋላ የወጣውን ዛዮን ስሙዝ ኪው2 የሚባለውን ጊምብል ነው የምጠቀመው ለስልኬ ብዙ ጊዜ ቭሎግ ቪዲዮዎቼ ከካሜራ ይልቅ ብዙ ፓርቱ በስልክ ነው የምቀርጸው ስለ ስልኩም ጊምብል ካወራን ምን አይነት ስልክ ነው የምጠቀመው የሚለው ነገር ይቀጥላል ማለት ነው አሁን ላይ ኦልሞስት ወደ 7 ወር 8 ወር አይፎን 10s ማክስ ፕሮ ነው የምጠቀመው በጣም ምርጥ ነው ካሜራቸው ለቪዲዮ ማለት ነው ብዙ አንድሮይድ ስልኮችም ምርጥ ካሜራ ያላቸው ይመጣሉ ግን እነሱ ፐርፐዝሊ የሚሰሩት ለቪዲዮ ሳይሆን ለፎቶ ነው አይፎን ግን ፐርፐዝሊ ለቪዲዮ ከካሜራዎቻችሁ ጋር አንድ ላይ ተቀናጅቶ አሪፍ ቪዲዮ እንዲወጣ እንዲረዳችሁ አድርጎ ነው የሚሰራውና ብዙ ጀማሪ ዩቲዩበሮችም ጀማሪ ቪዲዮ መቅረጽ ምናምን ፈልጉ ሰዎች አይፎኖችን ተጠቀሙ በጣም ምርጥ ነው አሪፍ አውትፑት ታገኙበታላችሁ እና ብዙ ቭሎጎቼ ምናምን ሰራው ከ70% በላይ በስልኬ ሚዛቸው ፉቴጆች ናቸው የምጠቀማቸው እና ካሜራ ባይኖራችሁ በስልካችሁ መጠቀም ትችላላችሁ ማለት ነው ሌላኛውና በጣም የምትጠይቁኝ ደግሞ ምን አይነት ላይቲንግ ሲስተም ነው የምትጠቀመው ምናምን ብላችሁኛል በጣም የሚገርማችሁ ዩቲዩብ ከጀመርኩ እስካሁን ምንም አይነት ለላይት ፐርቼዝ ያደረኩት ነገር የለም ፋንሲ የሆነ በጣም ትልቅ ላይት ኤልኢዲ ምናምን የሚባል ነገር አልገዛሁም በራሴ በካርቶን የሰራሁት ኦልሞስት ወደ 3 አመት 2 አመት ከምናምን ሆኖታል የፓስታ ካርቶን በአልሙኒየም አረጌ ምናምን ነው የምጠቀመው እዚህ ጋር ማገኘው ላይት ከዛ ነው በዚህ በኩል ደግሞ የምጠቀመው ላይት የዴስክ ላይት በሱ ነው የምጠቀመው ለቅ ያለ አምፖል ገጠመበት ጥሩ ብርሃን እንዳገኝ እሞክራለሁ ማለት ነውና እና እኔ DIY ነገር ይመቸኛል በካርቶን ድሮን የሰራሁት 2 አመት ከምናምን ሆኖታል እስካሁን ይሰራል ፈንክሽን ያደርጋል ምንም እኔ ሞዲፊክ ብቻ ሰልፊ ስቲኩን እንደ ስታንድ ተጠቀምኩበት እዚህ ጋር ሞዲፊክ የሰራሁት ለስታንድ እንደፈለኩ ከፍ ዝቅ አረጋለሁ ቤታችሁ የሚገኝ ሰልፍ ስቲክ ማጠቀሙበት ከሆነ ለእንደዚህ አይነት ፐርፐዝ ማዋል ትችላላችሁ ማለት ነው ትራይፖድ ደግሞ እስካሁን ራሱን ትራይፖድ ነው የምጠቀመው በፊት ቪዲዮ ላይ ያሳየኋችሁን ትራይፖድ እስካሁን እሷን ነው የምጠቀመው ስለ እቃዎቹ የኛ ያልካወራን ደግሞ እነዚህ ቪዲዮዎች በእነዚህ ላይት ካሜራ ምና ከተጠቀም በኋላ ደግሞ ቪዲዮዎችን በመንደነው ኤዲት ማደርገው ብዙ ጊዜ ነገራችኋለሁ Adobe Premiere Pro ነው ለቪዲዮ ኤዲቲንግ የምጠቀመው 100% ማለት ይቻላል አንዳንዴ DaVinci Resolve ምናምን በተጠቀም ነው እንጂ እንዳለ በአዶቤ ነው የምሰራው ኦዲዮንም Adobe Audition ወይም ደግሞ Audacity ብዙ ጊዜ ኦዲሽን ላይ ነው የምቀርጸው የምጠቀመውም ላፕቶፕ MSI ይባላል Core i7 ጀነሬሽን Nvidia 1060 6GB ግራፊክስ ካርድ ያለው 2 ቴራባይት ሃርድ ዲስክ ያለው ብቻ ምርጥ የሆነ ላፕቶፕ ነው በጣም በፍጥነት ቪዲዮ ሬንድ ምናምን እንዳረግ ይረዳኛል ሌላ ደግሞ የምጠቀመው 27 ኢንች ካርቭድ ፊሊፕስ 144 Hz ሪፍሬሽንግ ሬት ያለው ጌሚንግ ሞኒተር ነው የምጠቀመው ቪዲዮ ፕሮዳክሽን ላይ በጣም በቃ ፍጥን ያለ ስራ እንድሰራ ይረዳኛል የምጠቀማት ማውስ ደግሞ ኮርሴር ነች
ይሄም ጌሚንግ ማውስ ነው በጣም ምርጥ ነው የምጠቀመውም ኪቦርድ ኤሌንዌር ሜካኒካል ጌሚንግ ኪቦርድ ነው በዛ ላይ RGB ነው በጣም ከለርፉል ነው እንደምትሉት ስቱዲዮ ነው LED ምናምን አለው የሆነ ብቻ የሆነ የሚስብ ኢንቫይሮንመንት ነው ያለው እዚህ ጋር ቁጭ ብዬ ነው ብዙ ነገሮችን የምሰራው በጣም ያምራል በቃ ጽድት አድርጌ ነው የሚይዘው እና የምትሰሩባትን ቦታ በደንብ ከያዛችሁት ፕሮዳክቲቭ ትሆናላችሁ የሚል አመለካከት አለኝ ፎ ያለ ነገር ካላችሁ ሁሌም በቃ ጽድት ብሎ እንደፈለጋችሁ ብዙ ነገር ሰርታችሁ መዋል ትችላላችሁና እኔ እንደዛ አይነት አመለካከት አለኝና ቪዲዮዎችንም ኤዲት ሳረግ ኦዲዮዎችን መሰማበት ከዚህ በፊት ያሳዩአችሁ 3 ሄድሴቶች አሉኝ 3 ቢት ሄድሴቶች ሶስቱም የተለያየ ፈንክሽን አላቸው ብቻ ይሄን ይመስላል የምትጠይቁኝ ሌላ ነገር ካለ መጠየቅ ትችላላችሁ በተረፈ ላይክ ማድረጋችሁ እንዳትረሱ አስተያየት ምናምን ካላችሁ ኮሜንት ላይ መስጠት ትችላላችሁ በተረፈ ይመቻችሁ አብሬሎ ጌሚንግ ላይም ስለ ጌም ማወቅ የምትፈልጉት ወይም መጠየቅ የምትፈልጉት ካለ እዛ ላይ ኮሜንት ማስቀመጥ ትችላላችሁ በተረፈ ይመቻችሁ ሰላም ሁኑልኝ ቻው